የዘንድሮ የፖሊስ ሜዳ ዋንጫ ውድድር ከቆይታ ረፍት ሲመለስ አንድ ሻምፒዮንን ሊያነክስ መሆኑ የሚጠበቅ ጉዳይ ነበር። የዚህ ምላሽ ደግሞ ባሳለፍነው ሳምንት ለተሁድ መላው የሐረር ከተማ እግር ኳስ አፍቃሪ በከተመበት በእግር ጥበብ ለህና ፍትጊያ በግልጽ ታውቋል። የሰፈሩም ስም ቡዳበር ይባላል። ኦቭ ነው ዝርያ ዝብለው ቡዳበሮች ዋንጫውን በታማኝ ደጋፊዎቻቸው ታጅበው ወደ ተከበረው ሰፈራቸው ተንከባክቦ ወስደውታል። ቡዴዎች ዋዋን ብለው በጀመሩት የክረምት እግር ኳስ ተውክስ ልውውጥ የወደደንን አንግሰናል፣ የጠላለን ሰክሰናል፣ ጥላቻን አርክሰናል፣ በፍቅር ተለኩሰናል፣ ተተኩሰናል፣ ቡዴዎች ነን፣ ፖሊስ ሜዳ ላይ ከልብ ደንሰናል ብለዋል። በስካማካ ቲኪታካ ነካነካ አለው በረካ በሚለው ስታይላቸው እኛም ከሰፈሩ መንደር ከበረካው ጀባ እንዲሉን ከትመናል። ለእናንተም የአቦሉን በረካ እነሆ፣ ፉት በሉልን። አምበሳው የጫካው ነብር አሃ ቡዳበር አምበሳው የጫካው ነብር ይሞታታል እንጂ አይሰጥም ነጥብ ይሞታታል እንጂ አይሰጥም ነጥብ። ባይሆንም ሁሉም ተጫዋች በየሰፈሩ ተይዟል። ሁሉም መጨረሻ ላይ እዚህ የተወሰኑ ልጆች እዚህ ሐሳብ አመጡ ረሙዬና ቱጂ። ከዛ በኋላ እነ ፈቱሼና ዶክተር ምናምን አጠናክረውት ልጆች ተገኙ፣ የተወሰነ ልጆች። ከዛ በኋላ ካለማያም 3 ልጆች አገኙ። ያ ወረዳም የሚጫወት 6 ሰው ምናምን እየተባለ ስለነበረ ያው እሱን እንትን ብሎ በጣም ተቸግረን ነበር ተጫዋች ስብሰባ ላይ መሰብሰብ ላይ። ከዛ በኋላ ያው ያለው ነገር ምንድነው በረኛም አተን ነበረ። ዝም ብዬ እኔ እየሄድኩኝ ከረሙዬ ጋር ዝም ብዬ ማሰራትና ምናምን ነበረ። ከዛ በኋላ እኔም በቃ የመጫወት ማሳብ አልነበረኝም እና ጎል ላይ ዝም ብዬ ልቁምላችሁ በሚል እንደዛ ትሬኒንግ ሲሰሩ በእንደዛ ነው የጀመርኩት። ከዛ በኋላ ያው አንተ መጫወት አለብህ አሉኝ። እነኛም በረኞችም የተሻለ አንተ ትጫወትልናለህ በሚል እኔን ያው ወደ ቲሙ እንትን አሉኝ። በዛ ነው አመሰራረቱ። የቡዴ ልጅ ማለት የጣት ቀለበት ነው። የቡዴ ልጅ ማለት የጣት ቀለበት ነው። ሹልክ ያለ ጊዜ ፈላጊው ብዙ ነው። ሹልክ ያለ ጊዜ ፈላጊው ብዙ ነው። እኔ ወድሻለሁ ሺ ጊዜ ሺ ጊዜ እኔ ወድሻለሁ ሺ ጊዜ ሺ ጊዜ ያፌ ማጣፈጫ ብርትኳኔ ሙዜ ያፌ ማጣፈጫ ብርትኳኔ ሙዜ። እሺ፣ ያው ቡድኑ ከተቋቋመ ወዲህ ፋይናንስ ላይ ያው የፋይናንስ እጥረት እንዳይገጥመው የተቋቋሙ ኮሚቴዎች ነበሩ። በሰዓቱ ከደጋፊ ጸጥታ አካል ጋር የሚያያዝ አንድ ኮሚቴና ፋይናንሻል ረን የሚያደርግ አንድ ኮሚቴ ተቋቁሞ ወደ ስራ ተገባ። የቡድኑን ከትጥቅ ማሟላት አንስቶ በጨዋታና በጌሞች መሀል ከውሃና ከምግብ ሪፍሬሽመንት ነገሮችን ከማሟላት አንጻር የተሰሩ ስራዎች መላውን ማህበረሰቡንና የነጋዴውን አካል ባካተተ መንገድ ቤት ለቤት በመዞር ነበረ። የተወሰነ ደረጃ እስክንድር ድረስ እንቅስቃሴ አድርገን የሰፈሩን እናት አባት ልጆችን የአቅማቸውን የተቻላቸውን ለቡድኑ ድጋፍ እንዲያደርጉ በአቅማቸው ልክ ብር እንዲያሰባስቡ አድርገን ስራውን የጀመርነው። ከዚያም እየቀጠልን ወደ የነጋዴው ማህበረሰብ ወደ ደከርና ሸዋበር ላይ ከወረዳውም በግለሰብ ደረጃም ነጋዴውን የሚያውቁ ሰዎችን ታዋቂ ሰዎችን እና የነቃ ተሳትፎና ተቀባይነት ያላቸውን አካላቶችን በመያዝ የፋይናንስ ምንጫችንን ለማጎልበት ችለን ነበረ። እንደ ተቋም ግን እና ወደ ላይ ከፍ ብለን ሊረዱን የሚችሉ አካላቶች ጋር በዛ ልክ እንደ ሰፈርም እንደ ማህበረሰብም ተቀባይነት ያለው አካል ስላልሆነን እንደ ግለሰብ ጠይቀናቸው ያላሳፈሩን አካላቶች አሉ። በዚህ የክረምት ውድድር ላይ
عند بدري بري كأني شيء بلاي ماليا وتشن أسات منال ماليا وتشن سوست أنت ماليا نو أيوة الله تكورونا إيه عون إما توفان ثكرة رالنا عند سو إسك سوست ماليا ما سر رال لليلو تشا سر رال ماليا ليلو خلي جسك أوك إسك بيتا سب سوست باينورو عند ليلو يلمنا ماليا وتشن بتأم عند بدري بري ساون كبدري بري ويجولو يتشت ماليا نالنا أني ما قوي هلو كان شيء بالاي بطلع يزورنو ماليا وستة تميلو نبرونا كهارر إن كانوا توا وده على ما يدري ده أدي سبا هلو يجيبو هتمة ماليا وتشاشين علونا بطلع ميتنا كا كان برا يجيلان بوده يجيلا بلو إيه بلو إيه بلو بوده يجيلا يجيلا والوا والوا واندو كونو واندو كونو ميتاوتو واندو كونو ميتاوتو او بنانا يا ونين ورزي تي ميغابزني عبد الفتاح فتوشي يبارال اسو እንደቀልድ ነበር ሌላ ቲም ነበር ልንገባ ሲጀመር ያወራን የነበረው እና ሌላ ሰፈር ልንገባ ነበር እንደ ድንገት ጀጎል መጋላ ጉዱ ልንገባ ነበር እና አለመስማማት መጣና ድንገት በመሃል ላይ የተፈጠረው ነገር በቃ እድሜ እና ጤና ረሙዬ ማመስገን ፈልጋለሁ አንደኛ እሱ ነው አንደኛ ምንም ነገር ሳናቀኛ ብር እንኳን አምጡ ሳይል ከራሱ ኪስ ሄዶ ያስመዘገበ የሰበሰበንም እሱ ነው እና ብዙ ነገር ያሳለፍነውም ከሱ ጋር ነው ደካሜን ሰለቸኝ ብሎም አልቀረም እና ሁለተኛ ላይ ማመስገን ምን ፈልገው መዲና አለ አሚር አለ ረመዳን አለ ጃሚም አለ ያው እነሱንም ማመስገን ፈልጋለሁ እና በቃ ለማንኛውም ብዙ ነገር እኛ ለፍተናል ይሄ ነገር ይገባናል ተጠብቁት በላይ ከተጠብቁት በላይ ነው የሆነብኝ መጀመሪያ ላይ ማንንም እንደዚህ የሚያናገረንም ማንንም እንትም ይለን ነገርም አልነበረም ያው ነገሮች ተቀየሩና ሁሉም የሰፈርተኛውም ሰው በጣም ካሰብኩት በላይ ነው እንደኔ የሆነልኝ እና የሰፈርተኛውም ሰው ማመስገን ፈልጋለሁ በጣም አርግቼ ማለት ነው አመሰግናለሁ በመጀመሪያ የህድስስተኛ አመሰግናለሁ ማለት ስለ በድሮ በሪ ሲነሳ ብዙ ነገሮችን መታነሳበት መንገዶች አሉ እኛ ከልጅነታችንም ጀምሮ አገበር ያኔ በነ አብዲ ኦቸጌ ጊዜም ራሱ እና አንድነትን ብዙ እግር ኳስ ተጫዋቾች አሁን አሜሪካን የሚኖሩ እነ ሙጅቤንም ማሳት ይችላል ብዙ እግር ኳስ ተጫዋቾች ያሳለፉበት ሜዳ ነው የዚህ ታሪክ ኢቭን እዚህ አካባቢ መርከብ ዘር እንደ ወንዝ ነገር ነበርች መሰለኝና አብዛኛውን ትሬኒንግ ሰርተው ራሱ የሚመጡበት ነውና ታሪካዊ ሜዳ ነው ወደዚህ ነው እንደመጣ ያደረገኝ ምንድነው የመጫወት በዚህ አመት የመጫወት አላማም አልነበረኝም ምክንያቱም የምታያቸው ነገሮች አብዛኛውን በጣም ባለፈውም ተነጋግረን ነበር ትንሽ የሚያስጠሉ ነገሮች ነበሩና በድሮበሪ ማለት አጠቃላይ ጉዳብር የሚባለው ስም ራሱ ተጽኖ ፈጣሪ ነው ባይዘው ከጀጎሎች አጠቃላይ ከአምስቱም በር ራሱ በድሮበሪ የምትለው ስም አንድ አንድ ሰው ያው ቡዳብር ይሏልና ቡዳ ሰፈር ነው ምናምን ይባላል ግን ቡዳ ሰፈር አለመሆናቸውን አሳይቷል አብዛኛው ህብረተሰብ በጣም እውቀት ያለውና ማይንዳቸው ጥሩ የሆኑ አሳሳባቸው መልካም የሆነ እኔ ቢያንስ ባለፈውም ኢንተርቪው ስታረገኝ ተናግሬ ያለው አጎቴ እዚህ ጋር ነብሱን ይማረውና ተካ እዚህ ጋር ነበር የሚኖረው ለአካባቢው ህብረተሰብ ጥሩ ነገርን መስርቶ ነው ሄደውና እኔም ሳስብበት የዛን ጊዜ የመጫወት ፕሮባቢሊቲ እነ ኤልያስ እና እነ ፈንትሼ ምናምን መተው አንድ ላይ ለምንድነው እኛ ጋር ማትጫወተው ሲሉኝ ሌላ ቦታ ራሱ ኢቭን ጠይቄ እንኳን በቃ ሞልቷል ምናምን ነገር ብለውን ነበርና እነሱ ደግሞ በአክብሮት መጥተው ስለጠየቁ ይሄን እድል መቼም ማናገኘው እድል ነው እኔ አሁን አሚኑር አካባቢ ነኝ አሁን መጥቼ ስወዳደር አሚኑር ላይ በድሮበሪ ላይ ስወዳደር ትልቅ ስሜት ነው ለኔ ያንጸባረቀውና የህብረተሰቡን ነገር እንኳንኛ ውስጥ ያለንበት ሰዎች አይደለም የተጫወትንበት ያለነው ሰዎች አይደለምና ከኛ ውጪ ያሉ ሰዎች መናገር ይችላሉ ድባቡን ኢቭን የከሰንጋ በርጋ በነበረን ጨዋታ ብቻ መመስከር ይችላል ሁለተኛ ደግሞ ዋንጫውን ጨዋታ ራሱ ስናሸነፍ የነበረው ህብረተሰብ አይተ የሰውን አካባቢ የኑሮን ላይፍ እና ነገር መመስከር ይችላልና ምልል ፈልጌ ነው በድሮበሪ ምን ጊዜ የሚለያል ለኛ ጥሩ ትምርት አስተምሮናል አንድ አርገው ሁለት አርገው ምን ጊዜ ውዳበር ወደፊት ያው ቲሙ ላይ
ሜዳ ላይ ያው ከጊዜ ወደ ጊዜ በየትሬዲንጉ የተሻለ ነገር መጣ። ያው ከዛሬ ትሬዲንግ ወደ ነገ ትሬዲንግ ስትገባ ሐሳብ ታመጣለ። እንዳለው ቅድም አሁን ኤልያስ በረኛ ያለን ኤልያስ ቢዝስ ወበን ተከላካይ ላይ ችግር አለ። እንትና ቢመጣስ እንደዚህ ይሄን ቦታ መሸፈን አይችልም። እንደዛ እየተባባልን እየተነጋገርን ያው ኮቺንግ ስታፉ ሰፊ ነው። እና አብዲዎች ጌም ነበሩ፣ እነ ነጋ ነበሩ፣ እነ ዶጮ ነበሩ። እና በጣም የድሮ ላይ አሁን አገበር ላይ እና አብዲዎች ጌም ነግረ እነ ዶጮ እነ ነጋ 17 15 13 ይዘው የሚያሰሩ የነበሩ ናቸው። ተግባባን። እዚሁ አካባቢው ልጅ ማለት ነው ብዙ ይሰሩ የነበሩ ናቸው በኳሱ ላይና እነሱም መተው ያው የብዙ ሰው ሐሳብ ጥንካሬ ስብስብ ነው ለዛሬ ውጤት ያበቃንና ቻሌንጆች ነበሩ። ያው እንደምንም ግን ከማንንም መጨረሻ ጀምረን ከማንንም መጀመሪያ ሆነናልና አንሰማም እኛ አንሰም በለው አንሰማም እኛ አንሰማም በለው አንሰማም እኛ አንሰማም እኛ አንሰማም። ይለያል ቡዴ ይለያል ይለያል ቡዴ ይለያል ይለያል ቡዴ ይለያል ይለያል ቡዴ ይለያል። ባል የዛሬ 2009 17 ስንጫወት ፖሊስ ሜዳ እንዲሁ ውድድር በልተናልና ከዛ በኋላ ነው እንደዚህ አይነት ነገር በቃ አብዙ አብሮ እንትን ማለት ምናምን የተጀመረው እና በዛው ነው የቀጠለው ይሄ ቲም ምናምን ፕሮጀክት እዚሁ ቡዳበር ተይዞ ነበረ እና እዚህ ቡዳበር ውስጥ ሲያዝ ብዙ ጊዜ ለፋብን ምለው በጣም ምስጋናም እናቀርብለት አንድ ሰው አለ ሙመዲን ይባላል ተገባችን እንዳለው እሱ ነው ለብዙ ነገር ከብዙ ነገር ላይ የቆጠበን እዚች መታያት ቡዳ አገበር ላይ ብዙ ነገር እንድናረግ ኳስ ወጥተን እንድንዝናና ምናውን የሚያደርገን እሱ ነው። ብዙ አመት ይዞናል እና እዚህ ቲም ዋናው ነው ምለው ከድሮ ነው ይሄ ቲም እኛ ብቻ አይደለም ከኛ ታናናሾቹም አሉ በጣም ብዙ ኳስ የሚችሉ ግን እርግጥ ነውና በጣም ወደታች ዝቅ ብለው አያዩምና እይታ የለንም ሁላችንም እንደ ወደ ላይ እንደምንነው ማለት ነው። እና እዚህ ቡዳብሩስ በጣም ደስ የሚለው ነገር ፍቅር ነው ትልቁ ነገር እና በጣም ደስ ይላል። ያው ብዙ ጓደኞች አሉኝ ቅጥል ስም ምናምን እንዳልከው እንዲ ብለ ያው ስቃ ጨርስም ብዬ ነው ከጀመርኩት እንትና አትልምና ብዙ አሉ። አሁን ፈቲ ብሎት ፍየል የሚባል ልጅ አለ ሬ ብሎት እና እሱ በጣም ያዝናናኛል ከሱም ስነሳ ብዙ አሉ። እንደዚሁ ድሮ እንደምታየው እዚች ጋር ፍየል ምናምን በጣም ብዙ ጊዜ ያበላሉ እሱ ብቻ አይደለም እና ፍየል ብዙ ጊዜ ስለሚጠብቅ በዛ የተነሳ ይመስለኛል ሬ ያሉት እና ይሄ ነገር በጣም ያዝናናኛል። እኔ ትክክለኛ ስሜ ነው ዲታ ሌላ የቤተሰብ ያወጡልኝ ነው። ሌላ ሰፈር ውስጥ እንግዲህ ሁሉም እንደ ፊናው ነው የሚጠራኝ እንጂ ያው ሀብታም አራውንም ሀብታም ነኝ። የጤና ራሱ ሀብታም አይደል ዋናው ጤና ነው። እና በጣም ሀብታም ነኝ ብዬ አምናለሁ። እና በዛ ላይ ደግሞ ዱአበር በመኖሬ ራሱ እነዚህን ሁላ በማወቄ በጣም ሀብታም ነኝ ብዬ አምናለሁ። እና አንድ ማመስገን የምፈልገው ነገር አለ። ይሄ ዋንጫ ከምንም የበለጠ በጣም ፍቅር ሰጥቶናል። በጣም እንድንታወቅበትም አርግቶናል። እኛም ብቻ ሳይሆን ሁላችንም እዚህ ቡዳበር ያለ ነው። እና ይሄን ዋንጫ የበላ ነው እኛ ተጫዋቾቹ አይደለንም፣ ከምር ደጋፊዎቹ ናቸው። እናት ወንድሞቻችን፣ አባቶቻችን፣ ጎረቤት ምናምን ናቸው። ብዙ ስራ ትቶ ይመጣሉ። እውነት ልጃቸው ምናምን ይዞ እስከ ሜዳ መምጣት የደረሱ አሉ። እና ይሄ ዋንጫ እኛ በላን ብዬ እኔ በራሴ እኛው ተጫወት ነው እንጂ የበላው ደጋፊ ነው፣ ሰፈሩ ነው። እና በጣም ሰፈሩንም ሁሉንም በዚህ አጋጣሚ አከሌ አከሌ ብል ማዳላት ይሆናል እንጂ ሁሉንም በጣም አመሰግናለሁ። በጣም እንወዳቸዋለን። እና ይሄ ድጋፋቸው ሁሌ እንዳይለየን ነው። አመሰግናለሁ። ድምፅ ተሰጠኝ። ኦ በናና የቡዴ ልጅ ማለት የጣት ቀለበት ነው፣ የጣት ቀለበት ነው። ሹልክ ያለ ጊዜ ፈላጊው ብዙ ነው።
ይሄ እድል ስለተሰጠኝ በጣም ከልቤ አመሰግናለሁ። ሲጀመር ከመጀመሪያ ጀምሮ አንድ ቀን ተለይቻቸው አላቅም እና ኳስ ያለቀን ስራ ጫት ጫት ነው የምሸጠው። ጫት ስራ ኳስ ያለቀን ጫቴን ገዝቼ ገበያ ትቼ ነው ጨዋታ ለመደገፍ ወደ ኳስ ሜዳ የሚሄደው። ከዛ በኋላ ነው ወደ ስራ የምመለሰው። በቃ ከዛ በኋላ ኳስ ያለቀን ስራዬን ትቼ ነው እዛ እነሱ ጋር ደግፌ ከነሱ ጋር ተከትዬ ወደ ሰፈር የምመጣው ማለት ነው። እኔ ሰፈር ልጆች ናቸው ልጆቼ ናቸው። እኔ በጣም ከምልህ በላይ ነው። እንግዲህ ማሸነፍ ያለ መሸነፍና ማሸነፍ ያለ ነው። ብናሸንፍም ባናሸንፍም ብለን እሱን ቀን ሁርቀን ማለት ነው የሚያስፈልገውን ነገር ቀድሞ ነበር ስራ ነበርኩኝ ገዛስተው ሁሉ ነገር ተዘጋጅቶ ነበር የመጣሁትኝ። ሌሊቱን ስንሰራ አደርን። እውነቴን ነው የምልህ ሁሉ ነገር እኔ ያላሰብኩትም ነበረ። በእርግጥ አስበ ነው ነበረ። በቃ ስመጣ ሰፕራይዝ ነው የሆንኩት። ሁሉ ነገር ተዘጋጅቶ ነበር። ሌሊቱን ስንሰራ አደርን። እንደዛው ተነሳን፣ ወደ ኳስ ሜዳ ሄድን። ፈጣሪም ከኛ ጋር ሆኖ በልጆቻችን ኮርተን ለዚህ ቀን በቃ ማለት ነው። በጣም ደስ የሚለኝ ነገር እኔ አንዱን ከአንዱ እንትን ማድረግ አይሆንብኝና እኔ እንጃ በጣም ከምልህ በላይ ነው የምልህ። የደስታ ነው ያለቀስኩት እሱን ቀን። ወላሂ ለዚህ ምልሃለሁኝ። በጣም እኔ ከምልህ በላይ ከዚህ በላይ ደስተኛ እንድንሆን እኛም እናቶች እስኪ መሽ እስከ ማታ እስከ ስንት ሰዓት እዚህ ነበርን እኛ የዕለት ሁለት በማግስቱ ማለት ነው። እውነቴን ነው የምልህ እና ፈጣሪ ይመስገን እነሱም አላሳፈሩንም ደስተኛ ሆነን። እውነቴን ነው የምልህ በጣም ከምልህ በላይ አላሳፈሩንም። እንደዛ ድልቀናን እንደዛ ከተማውን ቀውጠን ተያይዘን ወደ ገባን እልሃለሁኝ። አላህ አይለያችሁ፣ ፍቅር ይስጣችሁ። የረገጣችሁት ይለምልም፣ የነካችሁት ይለምልም። አታችሁ ሰው ፊት አላህ አያቁማችሁ። ፈጣሪ ሰጥቷችሁ የምትሰጡ ያርጋችሁ። ለወግ ለማድረግ አላህ ያብቃችሁ። ለሰርጋችሁት ወገቤን ታጥቄ ለወግ ለማድረግ ለሁሉ እንደ ዋንጫው ቃጢራ እንዳደርኩ ለሰርጋችሁ መላህ ቃጢራ ያሳድረኝ እና ወዳችኋለሁ፣ አከብራችኋለሁ። ቡዳ በራም በሳ ቡዳ በራም በሳ የጫካው ነብር ይሞታታል እንጂ አይሰጥም ነጥብ። በአሁን እኔ ለምሳሌ አሁን ያለሁት ቡዳብር ላይ ነው፣ ግን ከሰባት ዓመት እንደዚህ በፊት ይሄን ሰፈር ለቀን ሄደናል። ግን እኔ አሁን ሄደን የገባንበት አዲስ ሰፈር ሰፈሬ ብዬ አላየው። ተወልጄ ያደኩበት ቄ ትብት የተቀበረበት ቦታ ነው መጥቼ ሰፈሬን አሁን ላለፉትም አሁን የተገናኘን በዚህ ጨዋታ ላይም ከጅምሩ እስከ መጨረሻው ድረስ አብሬ እንደሆነ ያደረገኝ የዚህ ሰፈር ፍቅር ነው። ገባህ አይደለ? አሁን ይገርምሃል፣ ይሄ ሰፈር ለየት ተብሎ ነው የሚታየው። በወጣቱም ካየ፣ በአዛውንቱም ካየ፣ በሁሉም ነገር እዚህ ሰፈር ላይ ማለት ነው የነበሩ አዛውንቶች ይገርማል። ቡዳበር ላይ ወርቅ ይዝነብ እያሉ ያረፉ ሁሉ አዛውንቶች አሉ። እውነት እልሃለሁ ጧሪ ቀባሪ ሳይኖራቸው ራሱ ማለት ነው አስፈላጊው ነገር ተሟልቶላቸው ምንም ነገር ሳይጎልባቸው አስፈላጊው ነገር ተደርጎላቸው ከዚህ ምድር ላይ የተሸኙ ብዙ ሰዎች አሉ፣ አዛውንቶች ሆነው ማለት ነው። እና ምንድን ነው ያለው ሶሻል ላይፋችን? ይሄ ነው ያለው ሶሻል ላይፋችን ማለት ነው። በሰፈሩ ዙሪያ ላይ ምንድን ነው አሉ፣ ለክልልም እስከ ብሔራዊ ቡድንም ሄደው የተጫወቱ የሰፈር ልጆች አሉ። እና ደግሞ አሁን ለምሳሌ እነ ነጋ መንግስቴ እናሰግድ አሉ። አሁን በእግር ኳስ ዙሪያ ላይ እንደ ኮች ሆነው በእግር ኳስ ቦርድ ላይ ሆነው እየሰሩ ያሉ አሉ። አሁን እስቲ ላው ድረስ ማለት ነው ምንድነው አንድ ክለብ ብቻ ነው ያለው ይመስለኛል፣ እንደ እግር ኳስ ሳይሸነፍ ዋንጫ የበላ ክለብ አርሰናል ማለት ነው። የእሱን ታሪክ ነው የተጋራ ነው እኛም። እና ምንድነው አሁን ባይዘው ደጋፊው አይደለም፣ የዩናይትድ ደጋፊ ነኝ፣ የማንቸስተር ዩናይትድ ደጋፊ ነኝ። ገባህ አይደለ? ነገሮች ቢቀሩ ገባህ፣ ትኩረት ቢሰጠው በቃ። አሁን አሉ እምቅ ሀብት ያላቸው በጣም ታይለንት ያላቸው ብዙ ልጆች አሉ።
አሁን ፖሊስ ሜዳ አሁን ከኛ ሰፈር ራሱ አሁን ስቲል አሁን ላይ ራሱ ክለብ ደረጃ ሊደርሱ ያሉ አራት አምስት ልጆች አሉ። እነ አብዱል ፈታህ ካልክ እነ ነቢል ካልክ እነ ሰላሃዲን ኑር አህመድ አሁን በተስፋ ከእድሜያቸው ጋር የሚሄድ የተስፋ ቡድን ላይ እንደ አዲስ አበባ ከነማ ነው ያለው። ድሬዳዋ ከነማ ያሉ ልጆች አሉ። ሶማሌ ሄዶ የሚጫወት ልጅ አለ። አሁን እነዚህ ከዚህ ሰፈር የወጡ ልጆች ናቸው። እንደዛው ደግሞ አሁንም ድረስ አቅም ያላቸው ለዚህ ነገር የሚጠበቁ ነገ ለአገ ለብሔራዊ ቡድን ለተላልቅ ክለቦች የመጫወት ተስፋ ያላቸው ልጆች አሉ። ገባህ አይደለ? እነዛ ያለ ልጆች እንዳናጣቸው በደንብ መሰራት መቻል አለበት። ከጥንስሱ ማለት ነው ከታች ጀምሮ እባብ ዘለግላጋ መንታ ነው ምላሱ መንታ ነው ምላሱ መንታ ነው ምላሱ ቡድዬ ነካ ቡድዬ ነካ አይማርም ነፍሱ አይማርም ነፍሱ አይማርም ነፍሱ አይማርም ነፍሱ እጅሽ ላይ ሰሪ እጅሽ ላይ ሰሪ እንደ ሰዓትሽ እንደ ሰዓትሽ እንደ ሰዓትሽ እንደ ሰዓትሽ ፍቅር ነው በያቸው ለሚጠይቁሽ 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 እሺ። ያው አብዛኛው ቡድን አባላቶች እየተከሰውታል። ያው ማመስገን ያለብንን እናመሰግናለን። በመጀመሪያ ደረጃ ዝናቡ ታየን ከአሜሪካ እናመሰግነዋለን። እንደዛውም ካሊሳቤት ኢንተርናሽናል አሽከርካሪዎች ማሰልጠኛ ተቋምም እንደዛው ከጎናችን የነበረ ነው። የሐረር ቴክኒክና ሙያ ኤጀንሲ ዲንና የበላይ ኃላፊው ዘከሪያ አብዱልዒዝንም ከልብ እናመሰግነዋለን። እንደዛውም ብርሃኑ የመንገድ ተቋራጭ በጣም እናመሰግነዋለን። አስፋው ይልማ መታሰቢያ ሆቴል አለ ሱም ከጎናችን የሆነልን ነው። በማንኛውም ጨዋታ ላይ ከጎናችን ለሆነልን ሄኖክን እናመሰግነዋለን። የአባድር አከባቢ ምክትል ጣቢያ አዛዥ አፈንዲ መሐመድ ቦሩ ወይንም ባቡቼን ከልብ እናመሰግነዋለን። ከጎናችን የቆመልን ነው። እንደዛውም ቱጂን ከልብ እናመሰግነዋለን። በማንኛውም ሁኔታ ላይ ከጎናችን ለሆኑልን እንደዛውም የአባድር አከባቢ የደከር አከባቢ ነጋዴዎችን እንዲሁም እህል ተራ አከባቢ ያሉ ነጋዴዎችንም ከልብ እናመሰግናለን። ከጎናችን ለሆኑልን በሙሉ ምስጋናችን የላቀ ነው። እናመሰግናልና በይበልጥ ደግሞ በዱአይ ከጎናችን ያልተለዩን እናቶች አባቶች የበድሪበሪ አከባቢ ለበድሪበሪ አለን ያሉ እናቶች አባቶች ህጻናቶች አንድ ቀንም ከጎናችን ሳይርቁ በማስተባበር ከጎናችን ለሆኑልን የአከባቢውን ማህበረሰብ ከልብ እናመሰግናለን። ምስጋናችን የላቀ ነው። ይችላል ቡዴ ይለያል ቡዴ ይለያል ኦ ባናና ቡዴ ባናና ወይ ገላ እየሰበረ ወይ ገላ እየሰበረ ነካ አለው በረካ ነካ አለው በረካ ማላየንም እንካ ነካ አለው በረካ ቁንጣየንም እንካ ነካ አለው በረካ ቡድዬን አትንካ ነካ አለው በረካ ይችላል ቡዴ ይችላል እናመሰግናለን።
ترجمة